የእርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉሥ ካህናት ቅዱስ ሕዝብ ለርስት የተለያችሁ ወገን ናችሁ። አንደኛ ጴጥሮስ 2:9 ወደሚደነቅ ብርሃን በበጎነቱ ጠርቶ እንድናልፍ ዓመትን ስለጨመረልን ስሙ ይባረክ። በእድሜያችን ላይ ዓመት ተጨምረው በምህረቱ ዛሬን አየን። ያሳለፍናቸው የመልካም ዜና ዓመት፣ የመውጣትና የመውረስ ዓመት፣ በድል የመጨረስ ዓመት፣ እንዲሁም የምስጋና ዓመት ሆኖ በቃል ጀምረን በቃል ጨርሰን እግዚአብሔር በዚህ ዓመትስ ምን ተናገረ? የልዩነት ዓመት እንደሚሆን ዓመቱ ሳይገባ አስቀድሞ ተናግሮናል። ዘማሪ ከዘማሪ፣ ሰባኪ ከሰባኪ፣ አስተማሪ ከአስተማሪ፣ ነቢይ ከነቢይ መሃል ተለይቶ የእግዚአብሔር ክብር ያለበት ብቻ እንደሚታይ ጌታ ሲናገር በጆሮአችን ሰምተናል። የልዩነት አገልግሎት ምንድን ነው? እኛ የገባንን ብቻ ለእናንተ ከመናገር እናንተን ጠይቀን መረዳትን መርጠናል። እስኪ ስለ ልዩነት አገልግሎት ወይም ለእግዚአብሔር ተለይቶ እግዚአብሔርን ብቻ ማገልገል ማለት ምን ማለት ነው? ነቢይ ስንታየው ካንተ ልጀምር። ኢየሱስ ጌታ ነው። እንግዲህ ድንገት ሳልዘጋጅ ነው፣ ግን ጌታ መልካም ነው። ኢየሱስ ጌታ ነው። የልዩነት አገልጋይ ማለት እንደኔ ለምሳሌ መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር እግዚአብሔር ሳኦልን ቀብቶታል። ቅድም መንፈሳዊ አባታችን እየተናገረው ነበርና ሳኦል ሲቀባ እግዚአብሔር ነበረ ያውቃል፣ ዳዊት ሲቀባ እግዚአብሔር ያውቃል። ግን የሚገርመው ልዩነት የሚለው ነገር ምንድን ነው? መቀባቱ ላይ አይደለም፣ ቅባቱን ይዞ እስከ ፍጻሜ እንደ እግዚአብሔር ሐሳብ የመዝለቅ ጉዳይ ነው። ኢየሱስ ጌታ ነው። እና እንደ እግዚአብሔር ሐሳብ በልዩነት ማለት ለምሳሌ በመደባደብ አይደለም። ልዩነት አንዳንድ ሰዎች ብዙም ግንዛቤው ስለሌላቸው ልዩነት የልዩነት አገልጋይ ነው ሲባል ከጎን ያለውን በቦክስ በመምታት ይመስለዋል። አይደለም። የልዩነት አገልግሎት ማለት ለምሳሌ መጽሐፍ ቅዱስ ዘፍጥረት ላይ ኖ በዘመኑ ነበር፣ ኖ ነበር። ኖ በነበረበት ዘመን ላይ ግን ሌሎች የሚያደርጉትን ነገር ኖ አያደርግም ነበር። ምክንያቱም ኖ የምድር አገልጋይ ሳይሆን የሰማይ አገልጋይ ነው። በምድር ላይ የሰማይን አገልግሎት አገልግሎ ነው የሚያልፈው። ለምሳሌ ኖ ያመነዝራሉ፣ ይገለሙታሉ፣ ይሴስናሉ፣ እንደፈለጋቸው ይሆናሉ። ግን የሚገርመው ነገር ኖ በመካከላቸው አለ፣ ግን ተግባራቸውን አያደርገው። ምን ማለት ነው? ለምሳሌ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔን እንደ ሾምከኝ ሾምኳቸዋል፣ እንደ ወደድከኝም ወደድኳቸዋል፣ እና ከዓለም አውጣቸው አልልህም፣ በዓለም እያሉ ነው ያለ ኢየሱስ ጌታ። እዛው ዓለም ላይ እያሉ ምን በላቸው አሉ? ጠብቃቸው። ነቢይ ስንቴ እጅግ አድርጌ አመሰግናለሁ። ተባረክ። እንግዲህ እንደተናገረው እንድንኖር እግዚአብሔር ይርዳል። በሰው ፊት ቆመን እግዚአብሔርን የምናገለግልበት እንጂ በእግዚአብሔር ፊት ቆመን ሰውን የምናገለግልበት እንዳይሆን በሰማነው ቃል መኖር ይሁንልን። አሁን ያለንበት ሁኔታ ሀገራችን ኢትዮጵያ በብዙ ፈተና፣ ጦርነት እና ውጣ ውረዶች እያለፈች ያለችበት ነው። መፍትሄው ምንድን ነው? መፍትሄውን ቀጥሎ በሚቀርበው ኬሮግራፊ እናያለን። ከዛ በፊት ግን የቤተ ክርስቲያናችን አስተዳደር አፖስትል ጌቱን ወደዚህ ጋብዛለሁ። የእንኳን ደህና መጣችሁ መልእክት ያስተላልፋል። ክብር ለጌታ ይሁን። የተከበራችሁ የቤተ ክርስቲያናችን አባቶች፣ እናቶች፣ ፓርትነሮች እና የራእያችን ደጋፊዎች፣ አገልጋዮችና ሰራተኞች፣ ወጣቶችና ልጆች፣ እንግዶችና መላው የቤተ ክርስቲያናችን አባላት ሁላችሁንም እንኳን ለ2014 ዓመተ ምሕረት የልዩነት ዓመት በሰላም በጤና አደረሳችሁ አደረሰን ለማለት እወዳለሁ። 2012 በድል ያስጨረሰን 2013 በምስጋና ያዘለቀን ጌታ እነሆ 2014 የልዩነት ዓመት እንዲሆን መለኮታዊ ድምጽ በመስማት ራሳችንን ለልዩነት አዘጋጅተናል። ዛሬ ተገኝተናል። እንኳን አደረሳችሁ፣ እንኳን አደረሰን። ራእይ፣ እሴት፣ ተልእኮና ግብ ያላት ቤተክርስቲያናችን ሩቅ ያለውን ጉዟችንን በማስተዋል በጥበብ በትዕግስት እንደ ባለ አይምሮ በጥንቃቄ ልንጓዝ እንደሚገባ ሁላችንም ልናውቅ ይገባል።
ትላንትና ያልሰራናቸውን ያላከናወናቸውን ትልልቅ ስራዎች በጸሎት በመነጋገር በመደማመጥ እቅድን እለት እለት ስራዎቻችን በማድረግ ለናከናውን ከሁላችንም ይተበቃል። በ2014 እግዚአብሔር ቢፈቅድና በነኖር በእውነት በታማኝነት በጽድቅ እግዚአብሔርን በመፍራት ሁላችንም ለናገለግል ይገባል። ጣላቻን ክርክርን ዘረኝነትንና ቡድንተኝነትን መገፋፋትን አስወግደን ላንድ ዓላማ እጅ ለእጅ ተያይዘን በእውነት ሁላችንም ለነጓዝ ይገባል። ክርስትና ዋጋ ያስከፍላል። በሁለተኛ ጢሞቴዎስ 3:12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሎ በቃሉ እንደተጻፈ ትላንትና ከትላንትና ወዲያ በዚህ ራእያችን ላይና በመንፈሳዊ አባታችን በሐዋርያው እስራኤል ላይ ብዙዎች ድንጋይ አስቀምጠዋል። ብዙዎች መተላለፊያ እንዘጋለን ብለው እንደሰው አስበዋል። ግን አልሆነም፣ አልተሳካም። ድንጋዩን እግዚአብሔር አንስቶ እነሆ ዛሬ ለምስጋና ማብቂያ ለት አዘጋጅቶናል። ክብር ለጌታ ይሁን። አዲሱ ዓመት የታመመው ነገራችን የሚፈወስበት ባዶ ነገራችን የሚሞላበት የተቆረጠው የሚቀጠልበት የሞተው ነገራችን ሁሉ ሕያው የሚሆንበት ጭንገፋ ሁሉ የሚወገድበት የእግዚአብሔር አብሮነት የሚታይበት እንዲሆን ሁላችንም ተግተን ልንጸልይ ይገባል። የሉም ሲባል ስንኖር፣ ጠፉ ስንባል እየበዛን፣ ቆሙ ስንባል እየሮጥን፣ ሞቱ ስንባል ለብዙዎች ሕይወት እየሰጠን ፈውስ ድንቅና ተአምራቱ በስቶልን እነሆ በቤተ ክርስቲያናችን ብዙዎች የተጽናኑበት የብዙዎች እንባ የታበሰበት ብዙዎች የተፈወሱበት የብዙዎች ባዶ የሞላበት ብዙዎች ካጋንንት እስራት ነጻ የወጡበት ሆኖ በአይናችን አይተናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። የዛሬ አዲስ ዓመት በዓል ስናከብር የማምለኪያ ህንፃ ግንባታ በታወጀበት ወቅት መሆኑ በእጅጉ በዓሉን እጥፍ ድርብ ያደርገዋል። ዛሬ አዲስ ዓመት ብለን ስንጀምር በቤተ ክርስቲያናችን በአዲስ አበባ ከተማ ላይ ታላቅ የማምለኪያ ህንፃ ለመገንባት በታወጀበት ማግስት በመሆኑ ታላቅ ደስታ ሊሰማን ይገባል። በ2014 ዓመተ ምህረት ሁላችንም በመተባበር የእግዚአብሔርን ቤተ መቅደስ በጋራ በመስራት ስማችንንና አሻራችንን ለናሳርፍ ይገባል። መጪው ዘመን ያዕቆብ ስር ይሰዳል እስራኤልም ያበባል ተብሎ እንደተጻፈ መጪው ዘመናችን ያማረ እንዲሆን ሁላችንም ለንጸልይና የእግዚአብሔር ቤት በእውነትና በታማኝነት ለነሰራ ይገባናል። በሀገር ውስጥ ያሉን 272 አጥቢያዎችና ከሀገር ውጭ ያሉ እንደዚሁ 17 አጥቢያዎቻችን ባንድ መዋቅራዊ አሰራር በመዘርጋት ጤናማ የጎንዮሽ አሰራርን በድጋፍና ክትትል አጠናክሮ ማስቀጠል በዚህ በአዲሱ ዓመት ከኛ ይጣበቃል። ቤተክርስቲያናችን የእርስ በርስ ግንኙነት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከወንጌላውያን አብያተ ክርስቲያናት ህብረት ከባለራእዮች አብያተ ክርስቲያናትና ከጴንጤቆስጣል አብያተ ክርስቲያናት ህብረት ጋር እንዲሁም መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር ጥሩ የሆነ ቀጣይነት ያለው ግንኙነት እያንዳንዳችን ለናደርግ ይገባል። በዚህም ተክተን ልንሰራ ያስፈልጋል። ቤተክርስቲያናችን እንደ ትላንቱ ብዙዎች ከጨለማ ወደ ብርሃን የሚመጡበት ጸጋ ያላቸው የሚገለጡበት የተጣሉና የተገፉ የሚነሱበት በአንድ ልብና ሐሳብ ወደ እውነተኛ አገልግሎት እንድንገባ ተክተን ልንጸልይና ልንሰራ ከሁላችንም ይጣበቃል። መጪው አዲስ ዓመት የሰላም የጤና የብልጽግና የመተሳሰብ በብዙ ፍሬ የመገለጥ እግዚአብሔርን በመፍራት ማገልገል እንዲሆንልን እየተመኘው ሁላችሁንም እንኳን አደረሳችሁ እንኳን አብሮ አደረሰን ለማለት እወዳለሁ። ይሄንንም መልእክቴ ለማስተላለፍ እወዳለሁ። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ። አመሰግናለሁ። መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። ተባረኩ።
ጨለማ ምክር ይሁንበት ከንቱ ብራችን መልያ ሆኖ መድመቂያችን ሲሆን መጥፊያችን አርገነው ውበታችን ሲሆን መክራሪያ አርገነው የኔ ዘር ከዚህ ነው ያንተ ዘር ከዚያ ነው እየተባባለ አንድ ዘር ዘንግተን እሱም ኢየሱስ ነው ጥላቻ የዘራን ሀገሬ ከዚህ ነው ሀገሬ ከዚያ ነው የኔ ሀገር እኮ ወርቅ ነው የሚያበቅለው ያንተ ሀገር እኮ ስንዴ ነው ገብስ ነው እየተባባሉ ጥላቻው ስር ሰዶ ማዶን ሂድ አሉ ትላንት የተዘራው ዛሬ ፍሬ አፍርቶ ዘሩ በጎተራ እህል ሆኖ ገብቶ እያንዳንዳን ችንቤት ይበላል ተጋግሮ ታዲያ ልጆቼ ሆይ እንዴ ልበላችሁ ጥላቻ ተነቅሎ ፍቅር እስኪ በቅ የክፋትን ጥግ ማርከሻ የይቅርታ መንሻ ይዛችሁ ተነሱ በይቅርታ የሚገነባ ሀገር አለን በይቅርታ የሚገነባ ትዳር አለን በይቅርታ የሚገነባ አንድነት አለን አንድነት ሀገሬ ሌላ ታሪክ የለም ስማኝ አንተ አውሬ አውሬው ይበቃሃል ተነቃብ ዛሬ ብርሃናችሁ ወጥቷል ተነሱና አብሩ በዳሙ ድል ነሳን እልል በይ ሀገሬ እልል በይ ኢትዮጵያ
ውበት ማለት ሰው በሁሉ ነገር ልዩነት አለ ወይም ደግሞ ልዩነት ፈጥሯል ለእግዚአብሔር ኖሯል ስንል ምን ማለት እንደሆነ እስኪ አንቺው ደግሞ ተነግሪናለሽ። ሃሌሉያ! ኢየሱስ ጌታ ነው። ቅዱሳኖች ሁላችሁንም እንኳን እግዚአብሔር አደረሳችሁ። ሃሌሉያ! ኢየሱስ ጌታ ነው። የልዩነት አመታችን ይሆናል ብሎ ሐዋርያው ከእግዚአብሔር ድምጽ እንደሰማው አውጇል። ሁላችንም እንደምናቀው እግዚአብሔር አንድ ነገር ሲናገር የነገውን አይቶ ይናገራል። ብዙ ጊዜ ግን ሰዎች አያስተውሉም። አሁንም ግን ልብ ብላችሁ ለምታዳምጡኝ ለእናንተ አንድ መልእክት እናገራለሁ። መልስልሻለሁ እግዚአብሔር ሴት። የልዩነት አመት ማለት ብዙዎች ትኖራላችሁ። በልዩነት በመቀባት ሪስ ይዛችሁ የምትጸልዩ ሰዎች ትኖራላችሁ ያምናለሁ። ለእናንተ የልዩነት አመት ብሎ እግዚአብሔር እንደተናገረው በአመቱ መጨረሻ ይሆናል ማለት ነው። ኢየሱስ ጌታ ነው። ለዘማሪያኖች፣ ለቅዱሳኖች፣ ለሐዋርያቶች፣ ለነቢያቶች፣ ለሁላችሁ ሁላችሁም የእግዚአብሔር ቅዱሳኖች በእግዚአብሔር ፊት የምታቀርቡት ጥያቄ ይኖራል ብዬ አስባለሁ። ምክንያቱም 2013ን እንዳለፋችሁ ሳይሆን 2014ን በልዩ ክብር በልዩ ጸጋ በልዩ ብልጽግና በልዩ መባረክ እንደጸለያችሁ መልስ ይሆናል ብዬ አምናለሁ። እግዚአብሔር ይህንን ቃል ዝም ብሎ አልተናገረም። ኢየሱስ ጌታ ነው። ለኔ ለራሴ የልዩነት አመት እንደሆነ አምናለሁ። ለምን መሰላችሁ? 2013 ሲገባ እግዚአብሔር እንደዚህ ብሎ ነው የተናገረው፣ በምስጋና የመጨረስ አመት ይሆናል ብሎ ነው የተናገረው። ነገር ግን መሃል ላይ ብዙ ወጀብ ነበረ። ለኛ ብቻ አይደለም፣ ለኢትዮጵያ፣ ለአፍሪካ፣ ለዓለም ነው ጭንቅ የነበረው ማለት ነው። ስለዚህ የምስጋና አመት ይሆናል ብሎ ሲናገር እግዚአብሔር መሃሉን አልነካም፣ መናገርን ግን ተናግሮ ነበረ። ሃሌሉያ! ስለዚህ አሁንም ለእናንተ መልእክት አለኝ። ብዙዎች በእግዚአብሔር ፊት እንዳስቀመጣችሁ የልዩነት ጊዜ ይሆናል ብላችሁ እንደጸለያችሁ 2014 የልዩነት ይሆናል። ለኢትዮጵያ የልዩነት ይሆናል። ለቅዱሳኖች የልዩነት ይሆናል። ለእናቶች የልዩነት ይሆናል። ጥያቄው እንደዚህ ነው እንግዲህ ለኔ ይገባኝ፣ ለእናንተ አላቅም። እኔ የተረዳሁት እንደዚህ ነው። ኢየሱስ ክርስቶስ ጌታ ነው። ለሁላችሁ የልዩነት አመት እንዲሆንላችሁ እመኛለሁ። ተባረኩ። እናመሰግናለን ነቢይታና ግጥም የምታቀርቡ ልጆችን ወደ መድረክ እንጋብዛለን። የነቢያት ሀገር ኢትዮጵያዬ፣ ሀገሬ ጌታ አላት፣ ሀገሬ አምላክ አላት። ዘር ቀለም ሳትለይ ጌታ ክብር ያለባት። አቤት እነዛ ቀናት፣ አቤት እነዛ ወራት፣ አቤት እነዛ አመታት። ቀላይ ደንግጠ ማታ ይሆን ማለት ተስፋ በሌለበት ዝም ብሎ መቃተት፣ ወየው ወየው ብቻ ሲሆንኛ ነገር። ተስፋ የሚሏትን ከሩቅ እየናፈቁ አመታት አልፈው ይቺ ቀን መጣች። ሀገሬ ደስ ይበልሽ ይኸው ዘመን መጣች። ከወደቅሽበት ሊያነሳሽ አምላክ መረጠሽ፣ ማዳኑ ልናይ መርጠህናልና ተመስገኑ ዴ ሁሌ ገናና። ሀገሬ ብርሃንሽ ላይጠፋ በርቷል፣ ከቶ አይጨልምም፣ ይጠብቅሻልና ዙሪያሽን ያጠረው የክርስቶስ ደም። ያለቀው ቀን ላይ ቀን ተጨምሮልሻልና ከተዘረጋብሽም ወጥመድ ጠብቆሻልና። ሞት፣ ስቃይ፣ ሐዘን፣ ዋይታ፣ ረሃብ አሁን አልፏል። በዚህ ጊዜያትም እንደ ተረት ይወራል፣ ሁሉ ለበጎ ነውና። ያሰቃየን ስለሚያከብረን ነው። እምዬ ሀገሬ ዘርጊ ወደ ጌታ እጆችሽን፣ ሰላም የነሳሽና ታዋቂ አንስተሽ ጋሻሽን። ተስፋለሽ ሀገሬ፣ ተስፋሽ ኢየሱስ ነው። በከበረው ደሙ የገዛሽ እርሱ ነው። ያስጨነቀሽ ሁሉ በምድር ላይ ሲቀር፣ እኛ ግን ቃላት ላይ በሰማይ ልንኖር። የሰላም አለቃ እጆችሽን ይዟልና፣ ኪዳኑ የማያጥፍ ሁሉን ያሳልፋል። ትውልዶችሽ ይመጣሉ ዘር ቀለም የማይሉ፣ የነቢያት ሀገር ገና ትለመልሚያለሽ ኢትዮጵያ። ዓለም ጉድ የሚያሰኝ ታሪክ ልንሰራ ነው፣ ኢትዮጵያ ብሩክ ናት ይኸው ልትባይ ነው።
ዝቅታሽ ያሳቀው ቀና ብሎ ሊያይሽ ነው የነቢያት ሀገር ከፍ ልትይ ነው የነቢያት ሀገር ከፍ ልትይ ነው ክርስቲያኖች በዙ ፍሬ ያፈሩ ከመንፈስ ቅዱስ ጋር እየገሰገሱ ተገብቶልሻል ኪዳን ተገብቶልሻል ኪዳን ይፈጸም ቀርቧል ተነግሮልሻል ትንቢት ተነግሮልሻል ትንቢት ቃሉ ሁሉ አካል ሊለብስ ነው በእውነት የልዩነት ዓመት ለኢትዮጵያ ይሆናል እግዚአብሔር ለብሱ ከፍሎ ይታያል አሜን ሰብሳቢ መልካም ረኛ ለድሆች አጋር ሁነተኛ ዳኛ የተሰወረውን ሚስጥር ገላልጦ የህይወትን በር መክፈት የቻለ ከኢየሱስ ወዴ ሌላ ማን አለ ከበሮ ይዛችሁ ጌታን አመስግኑ እልልታ መልካም ነው ዝማሬን ዘምሩ ምንድነው ዝምታው እስኪ ዝማት በሉ ሴቶች እልል በሉ ወንዶችም ሆ በሉ በልታ በሆታ ለእርሱ ዘምሩ ምንድነው ዝምታው እስኪ ዝማት በሉ ሴቶች እልል በሉ ወንዶችም ሆ በሉ በልታ በሆታ ለእርሱ ዘምሩ አመሰግናለሁ